ሰላም ሰላም፣ የዚህ ቻናል ተከታታዮች እንዴት ቆያችሁኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁሉም ነገር በእናንተ ጋር ሸጋ እንደሆነ አስባለሁ እና ዛሬ ይዤላችሁ የመጣሁት የሰው ልጅ ታሪክ ሲነገረው ምሳሌ ሲነገረው ነውና ያደገው እና ደግሞ አእምሯችንን በታሪክ ውስጥ ነውና ኢቮልቭ እያደረገው የመጣው ታሪክና ምሳሌ በጣም አስተማሪ ነው ብዬ አምናለሁ። ይህ ደግሞ በኒውሮሊንግስቲክ ፕሮግራሚንጉ ዘርፍ ምን ተብሎ ይጠራል? ሜታፎር ይባላል። በሰልፍ ዲቨሎፕመንት ኢንዱስትሪ ሜታፎሪክ ቤዝድ የሆነ ቲችንግ ይባላል። በሜታፎር በምሳሌ ወይም ደግሞ ፓርፔብልስ በማስመሰል የሰውን ልጅ ህይወት የሚቀይሩ ምሳሌያዊ አነጋገሮችን በመጠቀም ከነዛ ምሳሌዎች ደግሞ የሚጠቅመውን ነገር በመውሰድ ህይወት ላይ ኢምፕሊመንት በማድረግ የማስተማሪያ መንገድ ነው። ስለዚህ እነዚህን ጠቃሚ የሆኑ ምሳሌዎችን ከዛሬ ጀምሮ ምሳሌዎቹን እየተናገርኩ በእነሱ ውስጥ ያሉትን ትምህርቶች ደግሞ እየተናገርኩ የበለጠ ራሳችንን እዛ ውስጥ አስገብተን ሪሄርስ እንድናደርገውና ከህይወታችን ጋር አዋህደን ህይወታችን ላይ የሚጠቅመውን ጽናትን፣ ትዕግስትን፣ ብርታትን፣ ማፍቀርን፣ መውደድን፣ መስጠት፣ ልግስናን እንድንማር እና ደግሞ ብቁ ሰው ከላይም ከውስጥም ንጹህ ደስ የሚል ሰው እንድንሆን የሚያግዙንን እኔ የተረዳኋቸው ምሳሌዎች ከዚህ ጀምሮ ወይም ደግሞ ከዚህ ቪዲዮ ጀምሮ ይዤላችሁ እቀርባለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ይህ ቪዲዮ ለብዙ ሰዎች እንዲደርስ ላይክ አድርጉ። ሀሳብ ካላችሁ ሀሳብ መስጫ ሳጥኑ ላይ ጻፉልኝ። ወደ ምሳሌው እንሄድ። ወደ ምሳሌው ስንሄድ በአንድ ቦታ የሚኖር በጣም የተወደደና የተከበረ ሰው ነበር። ያ ሰው በዛ በሚኖርበት ቦታ ላይ የሚኖርበት አካባቢ ላይ በጣም የተከበረ ፈጣሪውን የሚፈራ ፈጣሪውን የሚወድ የተፈጥሮ ሕጎችን የሚያከብር ሰው ነበር። እንግዲህ በዚህ ኑሮ እየኖረ ሳለ እግዚአብሔር ወደዛ ሰው እንዲመጣ ያ ሰው ጸሎት ማድረግ ጀመረ። ምክንያቱም ሁልጊዜ የሚዘራው ዘር ቶሎ አልደርስለት እያለው ይሰቃይ ነበር። የሚዘራው እህል ቶሎ አልደርስለት እያለው ይሰቃይ ነበር። በዛ ምክንያትም ደግሞ ማድረግ የሚፈልገውን ነገር መድረስ የሚገባበትን ቦታ በስነስርዓት ሳይደርስ እንደቀረ ይሰማው ነበር ይህ ሰው። በዛ ምክንያት ምን ያደርግ ነበር? ከፈጣሪው ጋር ለመገናኘት ፈጣሪውን በአካል ለማግኘትና ፈጣሪው ወደ እርሱ መጥቶ መላ እንዲሰጠው መጸለይ ጀመረ። በሚጸልይበት ጊዜ እግዚአብሔር ወደ እርሱ ለመምጣት አንድ ጊዜ ወሰነ ማለት ነው። ፈጣሪ ወደ እርሱ ለመምጣት ወሰነ። ከዛ በኋላ አንድ ቀን ተከሰተና የኔ አገልጋይ ሆይ ምንድነው የምትፈልገው ሲል ይጠይቀዋል። ይህ ሰውም የምዘራው ዘር በምፈልገው ሁኔታ በምፈልገው ደረጃ እየደረሰልኝ ስላልሆነ፣ ለምፈልገው ጊዜ በምፈልገው ወቅት እየደረሰልኝ ስላልሆነ፣ እየዘገየብኝ ስለሆነ ያ እንዲፈጥንልኝ የምዘራው ዘር ዝናብም ባይዘንብም ቢዘንብም ዝናብ ሳይዘንብም እና ደግሞ ንፋስ ሳይኖር ወዲያው እንዲያደርግ ወዲያው እንዲያድግና እንዲያብብ እንድታደርግልኝ ይፈልጋለሁ ብሎ ይጠይቋል። ዝናብም ዘነበም አልዘነበም በበጋም በክረምትም አንተ ዝራ፣ ንፋስም አይነፍስም ዝናብም አይዘንብም፣ ግን ያንተ እህል ያድግልሃል ብሎ ጠየቀው ማለት ነው። ይህ ሰው ይህንን ጥያቄውን ለፈጣሪው አቀረበ። ፈጣሪው ደግሞ መልሱን ሰጠው ማለት ነው። ከዚህ በኋላ ይሆንልሃል አለ። እሺ ተቀበለ። ያ ሰውዬ ዘሩን ዘራ በየቦታው በተለያየ ቦታ። በዛ በኩል ጤፉን ዘራ፣ ዳጉሳውን ዘራ፣ በቆሎውን ዘራ። ከዛ በኋላ ጠበቀ ማለት ነው። እህሉ ዝም ብሎ በቃ ምንጥቅ ያለ ወደ ላይ ያድጋል። ሁሉም እዛ ጤፉን በደንብ ያድጋል፣ እንትኑም ያድጋል። ከዛ በኋላ እነዚህ የነበሩት ያደጉት እህሎች ምን መሆን ጀመሩ? ያድጉ ያድጉና ከዛ በኋላ ምን ይላሉ? ዘጭ ይላሉ። ያድጉ ያድጉና ዘጭ ይላሉ። ያድጉና ዘጭ ይላሉ። አገዳቸውን ምናቸውን ይዘው አድገው ማለት ነው። ከዛ በኋላ ይወድቃሉ ማለት ነው። ከዛ በኋላ ይሄ ሰውዬ የጠየቀው ጥያቄ የሰራው ስራ ከሱ ህይወት ጋር ባላንስ እንዳልሆነ ተረዳ፣ ተገነዘበ። ስለዚህ ምን ማድረግ አለብኝ አለ። ድጋሚ ፈጣሪ ማነጋገር አለብኝ አለ። ይህንን ያደረገው ፈጣሪ ነው፣ ሌላ ሰው ሊያስተካክለው አይችልም። ስለዚህ ፈጣሪ ማነጋገር አለብኝ አለ። በዙሪያ ያሉ ሰዎችን አማከራቸው። ይወድቃል። ሰዎቹ ምንም ሊያውቁ ሊረዱ አልቻሉም ይህንን ኮንሰፕት። ከዛ በኋላ ወደ ፈጣሪው ድጋሚ መጸለይ ጀመረ። ፈጣሪው ጋር ሲጸልይ ፈጣሪ ተከሰተ። ለምንድን ነው ድጋሜ የጠራኸኝ? ለምንድን ነው ድጋሜ የጠራኸኝ? አድርግልኝ ያልከው ነገር አልሆነልህም ወይ? ወይስ ሆኖልሃል? ሆኖልኛል። ንፋሱ አልነፈሰም፣ ዝናቡ አልዘነበም፣ ግን ደግሞ እህሎቼ ያድጓል። ግን ደግሞ እህሎቼ እየወደቁ ነው። ሁሉም እየወደቁ ነዋል። ሁሉም ዝም ብሎ እየወደቁ ነዋል። የጠየቅከው ነው የሆነልህ፣ የፈለግከው ነው የሆነልህ፣ የጠየቅከው ነው የተሰጠ፣ ስላንኳኳ ነው የተከፈተልህ አለው ፈጣሪ። እንዴት ብሎ ሲጠይቅ ታዲያ ምንም ዘር እኮ የላቸውም። ምንም ዘር የሌላቸው ሆኖ እንዴት ይወድቃሉ ብሎ ጠየቀ።
ዘር ለመያዝ ሲደርሱ ይወድቃሉ፣ ዘር ለመያዝ ሲደርሱ ይወድቃሉ ብሎ አስረዳው ፈጣሪ። ታዲያ ዘር የማይዙት ለምንድን ነው? ደርሰው እንዲቆዩ አላደረካቸው ለምንድን ነው አለ። ዘር እንዲይዙ የሚያስፈልጋቸው ምንድን ነው ብሎ ሰውየውን ጠየቀው። ዝናብ ነው አለ። ሌላስ? ነፋስ ነው አለ። አንተ ግን ደግሞ ያንን ምን አላልከው? አልፈለግከም አለ። ነፋሱ ሲመጣ እህሎቹ ምን ያደርጉ ነበር? ስራቸውን ወደ ውስጥ ይሰዱ ነበር። ለምን? እንዳይወድቁ፣ ነፋሱ እንዳይጥላቸው ምን ያደርጋሉ? ስራቸውን ወደ ውስጥ ወደ መሬት ስር በደንብ አድርገው ይሰዳሉ። በደንብ አድርገው በሚሰዱበት ጊዜ አገዳቸው ወይም ደግሞ ይሄ የሚቆመው አንጓቸው ቀጥ ብሎ ይቆማል ማለት ነው። ቀጥ ብሎ ሲቆም ወደ መሬት ጥልቅ ይሄዳሉ። ከዛ ከጥልቁ ደግሞ ምን ይዘው ይመጣሉ? ሚነራልስ ይዘው ይመጣሉ። በዛ ሚነራልስ ምን ይሰራሉ? ምግባቸውን ይሰራሉ፣ ከፀሐይ ብርሃን ጋር በማቀላቀል። ዝናብ ደግሞ ያ ውሃዊ ማንነታቸውን መግቦ ያሳድጋቸዋል። ይህ ሰው ደግሞ እነዚህን አልፈለግም። ስለዚህ አንተ እነዚህን አልፈለግክም እንዲመጣ ስላልፈለግ ነፋሱ ቀረ። ነፋሱ በመቅረቱ ምክንያት ስር የላቸውም። ስር ስለሌላቸው ውስጥ ያለውን ሚነራል ማግኘት አልቻሉም፣ እና ደግሞ አገዳቸውን በስነ ስርዓት ስር ስለሌለ መቆም አልቻለም። ስለዚህ ወደቁ ብሎ እግዚአብሔር አስረዳው ማለት ነው። ስለዚህ ንፋስና ዝናቡ ከፀሐይ ብርሃኑ ጋር አንድ ላይ ተባብረው እህሉን እህል ያደርጉታል፣ የዘራኸውን ዘር ያደርጉታል። አንተ ግን ያንን ካልፈለግ ምንም አታገኝም። እንደዚሁ እያደጉ ወደ ላይ እየደረሱ የሚወድቁ አገዳዎች ናቸው ሁልጊዜም በአንተ ማሳ ላይ የሚገኙትና ልታገኝ የምትችለው ያንን ነው ብሎ አስረድቶት እግዚአብሔር ከሱ ተሰወረ ይባላል። እስኪ ወንድሜና እህቶች ከዚህ ታሪክ ምን ተማራችሁበት? ይህንን ታሪክ ስነግራችሁ ምን እያሰባችሁ ነበር? ስትሰሙት ምን እየተረዳችሁ ነበር? ምን እየተገነዘባችሁ ነበር? ምን ወሰዳችሁ ከዚህ ምሳሌያዊ ታሪክ? አሁን ሞራል ኦፍ ዘ ሂስቶሪ ይባላል ይሄ በኒውሮ ሊንግዊስቲክ ፕሮግራሚንጉ ማለት ነው። ከዚህ የምንማረው ሞራል አለ፣ ከዚህ የምንማረው ትምህርት አለ፣ ሌሰን አለ ማለት ነው። ይህ ሰው ወደ እኛ ህይወት ስናመጣው ሁላችንም እናደርጋለን። ዘር እንዘራለን። ዘራችን ምንድን ነው? እዚህ ዓለም ላይ ስንኖር ህይወታችንን ለመቀየር የምንሰራው ቢዝነስ ሊሆን ይችላል፣ ከሰዎች ጋር የምንፈጥረው ግንኙነት ሊሆን ይችላል። ያ የእኛ ዘር ነው። በዘሩ መሀል ደግሞ ምን ሊኖር ይችላል? መጥፎ ነገር ሊኖር ይችላል፣ እንክርዳድ ሊኖር ይችላል። ያንን ደግሞ አንጠነቅቅለትም አንረዳለትም ማለት ነው። ያ ሰው በሚረዳበት ጊዜ እንክርዳድ የዘራ ባይሆንም እንኳን የዘራውን ዘር ግን የሚያሳድገው ምንድን ነው? ንፋሱና ዝናቡ ነው። የሰው ልጅ ደግሞ ምድር ላይ በሚኖርበት ጊዜ የሚሰራውን ነገር ወይም ደግሞ ሊፈጥር ያሰበውን ነገር የሚያስተካክለው ምንድን ነው? ፈተና ነው። በፈተና የሚጸና ነው። በአምላኩ የሚደገፍ በሰራው ፈጣሪ የሚደገፍ ሰው ነው ያንን ፈተና አልፎ ማፍራት ያለበትን ዘር የሚያፈራው። ስለዚህ ንፋሱ የሚመጣው ንፋስ የምኑ ምሳሌ ነው? የፈተናው ምሳሌ ነው። የፈተናው ምሳሌ ነው። እዚህ ምድር ላይ ስትሆኑ ምሳሌ ፈተና አለ። በቃ ከሰዎች የሚመጣ ከቤተሰባችሁ የሚመጣ ከውጭ ካለው ኤንቫይሮንመንት የሚመጣ ከስራ ባልደረቦቻችሁ የሚወረወር ከእናንተ ከራሳችሁ አሉታዊ አመለካከት ምክንያት የሚመነጭ ምን አለ ማለት ነው? ኔጌቲቭ የሆነ አድቨርሲቲ አለ። ያን አድቨርሲቲ ደግሞ ምን እንለውም? እኛ አንረዳውም። ስለማንረዳው እግዚአብሔርን ምን እንለዋለን? ይህንን ፈተና አንሳልኝ፣ አልፈልግም፣ ማደግ አልቻልኩም። ማደግ ስላልቻልኩኝ ይህ ፈተና ከኔ ዞር ማለት አለበት። በፈተና ውስጥ ማደግ አልችልም። ስለዚህ ፈተናውን አንሳልኝና ዝም ብዬ ልደግ እላለሁ ማለት ነው። ዝም ብዬ ልደግ ትላለህ። ስለዚህ ያን ጊዜ እግዚአብሔር ምን ይላል? ፈተናውን ያነሳል። ሁሉም ቦታ የተመቻቸ ይሆናል። ሲመቻች ምን ይመጣል? እንቅልፍ ይመጣል። መተኛት፣ በቃ ተመችቶኛል፣ ማንም ቻሌንጅ የሚያደርገኝ የለም፣ ሁሉም ነገር የተስተካከለ ነው፣ አይ ሃቭ ቱ ስሊፕ፣ ልተኛ። ታካችነት ይመጣል። ተነስቼ ልስራ፣ ሮጥ ልበል፣ ይህንን ነገር ላሸነፍ ብሎ መንቀሳቀሱ ይቀርና ምን ይመጣል ማለት ነው? የምቾት ቀጠና ስር መቅረቱ ይመጣል ማለት ነው። የምቾት ቀጠና ስር ስትቀሩ ምንድን ነው የምትሆኑት? ከላይ ነው የምትሆኑት፣ የተንጠለጠለ ነው የምትሆኑት። የተንጠለጠለ ስትሆኑ ምን ይሆናል? ልክ እዛ ስር ተቀብራችኋል፣ ግን ደግሞ ስር አልሰደዳችሁም። እንደምኑ? እንደ ዛፉና እንደ በቆሎ ማለት ነው። ስለዚህ ምን ይሆናል? ትንሽ ታድጉና ስር ስላልተሰደዳችሁ፣ ውስጣችሁን ስላላወቃችሁ፣ ማንነታችሁን ስላልተረዳችሁት፣ ህይወታዊ እውነታ ስላልተገነዘባችሁ፣ ይህ ፍጥረት ዓለም የሰዎች መንገድ፣ የሰዎች እሳቤ፣ የዚህ ዓለም ክንዋኔ እንዴት እንደሚሰራ ስላልተረዳችሁ፣ አእምሯችሁ እንዴት እንደሚሰራ ስላላጠናችሁ፣ እራሳችሁን ስላልተገነዘባችሁት
ማንነታችሁ ስላላወቃችሁ ወደ ውስጥ ወደ ሲኦላዊ ማንነታችሁ ስላላደጋችሁ ምን ይሆናል ማለት ነው? ከላይ ተንጠለጠለ ብቻ ትሆናላችሁ። ከላይ ተንጠለጠለ ብቻ ትሆናላችሁ እንሆናለን። ያን ጊዜ ምን ይሆናል? ትንሽ እናድጋለን እንወድቃለን። ትንሽ እናድጋለን እንወድቃለን። ትንሽ እናድጋለን እንወድቃለን። በዛ ውድቀት መሃል እንኳን እስኪ ወደ ኋላ ተመልሼ አሮጌውን ፐርሰናሊቲ ላጥቃው ብዬ አልነሳም። ለምን? ደጋግሜ ሞክራለሁ፣ ደጋግሜ ሞክራለሁ። ስሞክር ደጋግሜ ውድቀት ስለሚያጋጥመኝ በቃ የሚያጋጥመኝ ውድቀት ነው ብዬ አስባለሁ ማለት ነው። ይህ ምን ይባላል? በሳይኮሎጂው ለርንድ ሄልፕለስነስ ይባላል። ለርንድ ሄልፕለስነስ ይህንን በፖዚቲቭ ሳይኮሎጂ ላይ ዳንኤል ፒተር ስሊግማን የሚባል ሳይኮሎጂስት በደንብ አድርጎ ሰርቶታል። ለርንድ ሄልፕለስነስ ይህንን የሰራው እንዴት መሰላችሁ? አንድ ውሻ ነበር። ያንን ውሻ ምን ያደርጋል? እዚህ ጋር የሆነ ኤሌክትሪክ ሾክ ያለበት ሽቦ አለ። ኤሌክትሪክ ሾክ ያለበት ሽቦ ላይ ምን ያደርጋል? ያመጣና ያስቀምጠዋል ማለት ነው። ከዛ በኋላ በዚህ በኩል ምን አለ? እንደዚህ ያለ የሚጋርድ ሳጥን አለ፣ እንደዚህ ማለት ነው። ከዛ እዚህ ጋር አለ። ከዛ ከዚህኛው ዘሎ ይሄድና ወደዛኛው ይሄዳል ማለት ነው። ወደዛኛው ይሄዳል፣ ወደ ሁለተኛው ይሻገራል። ከዛ በኋላ ወደ ሁለተኛው ተሻግሮ ያመልጣል ማለት ነው። አንድ ይሄ ነው። በሁለተኛ ደረጃ ደግሞ እዚህ ጋም ሌላ ሾክ የሚያደርግ ኤሌክትሪክ ሾክ የሚያደርጋለሁ፣ በዚህ ጋም ኤሌክትሪክ ሾክ የሚያደርጋለሁ። ከዚህኛው ለመሻገር ወደዚህኛው ሲዘል እዚህ ጋም ያገኘዋል። ከዚህኛው ለመሻገር በድጋሚ አሁንም ሲዘል እዚህ ጋም ያገኘዋል። ስለዚህ ምን ማድረግ አቆመ? ያ ውሻ ሶስት አራቴ ሞከረና አቆመ ማለት ነው። ያን ምን አደረገ? ተማረው፣ አዳፕት አደረገው። ከዛ በኋላ ደግሞ በሶስተኛ ደረጃ ያ ሶሻል ሳይኮሎጂስት ምንድን ያደረገው? አመጣና በድጋሚ በዚህ ጋር የሌለውን በዚህ ጋር ግን ያለውን አደረገ ማለት ነው። ያንን ውሻ እዚህ ጋር ሲያስቀምጠው ኤሌክትሪክ ሾክ ሲያደርግበት ወደዚህ መዝለሉን አቆመ ማለት ነው። ወደዚህ ጋር እኮ ምንም የለም፣ አላጣረውም። ሄዶ ቢያጣረው ኖሮ እኮ ያመልጠ ነበር። መጀመሪያ ላይ የደረሰ መጀመሪያ ላይ ሆኖበት የነበረው ነገር ነው። ስለዚህ እዚህ ጋር የነበረውም እዚህ ጋር የነበረውም በሁለተኛ ላይ የነበረውን በጣም አዳፕት አድርጎ ስለነበር እዚሁ ጋር ቀረ ማለት ነው። በቃ ኤሌክትሪኩ ሾክ እያደረገው ለጥ በቃ ለጥ እዛ ላይ ዘፍዘፍ ይላል ማለት ነው። የእኛም ህይወት እንደዚህ ነው። ለርንድ ሄልፕለስነስ ማለት ያ ነው። ያድጋል፣ ከዛ ይወድቃል። ያድጋል፣ ይወድቃል። ትጀምራለህ፣ ትወድቃለህ። ትጀምራለህ፣ ትወድቃለህ። ትሄዳለህ፣ ትወድቃለህ። ሳይሳካልህ ሲቀር በቃ ነው አልችልም ትላለህ ማለት ነው። አእምሮ የሚያምነው ያን ጊዜ አንተ ያቆምክ ጊዜ ነው። ውድቀት ውድቀት የሚባለው ወድቀ መነሳትን ጥረት ማድረግ ያቆምክ ጊዜ ነው። ለርንድ ሄልፕለስነስ የሚለውን ራስ ላይ ያወጭክ ጊዜ ነው። ለራስ የውድቀትን ታሪክና ማህተም የመታ ጊዜ ነው ውድቀት የሚወሰነው። ስለዚህ ምን ማድረግ ይጠበቅብሃል? ደግመ ደጋግመ መሞከር ይጠበቅብሃል ማለት ነው። ደግመ ደግመ ከመሞከር በበለጠ ደግሞ ማድረግ አለብህ፣ ሲኦላዊ ማንነትን ለመረዳት ወደ ውስጥ ወደ ጥልቅ መሄድ አለብህ። ያ እህል ቢያድግ ወደ ላይ ቢያድግ እንኳን ከላይ ሆኖ ከቀረ ምንናል ይወድቃል። ግን ደግሞ ንፋሱ ሲመጣ፣ ፈተናው ሲመጣ፣ ሰዎች ሲያጠቁ፣ ይሄ ኢንቫይሮንመንቱ ለአንተ የተመቻቸ ሳይሆን ሲቀር፣ ፖለቲካው ዲስተርብድ ሲሆን፣ በዚህ ዲስተርባንስ ውስጥ ሆነ አንተ ምን ታደርጋለህ? ኦፖርቹኒቲ ሲቀር ወደ ታች ወደ ውስጥ ታድጋለህ። ውስጤ ምንድን ነው ያለው? እኔ ምን እችላለሁ? ምን ማድረግ በእኔ ያዋጣኛል? ምን ብሰራ ነው ስኬታማ መሆኑ? በየትኛው መንገድ ብሄድ ነው እኔ እዛ ጋር ሰርክል ኦፍ ኢንፍሉዌንስን የማሰፋው የሚለውን ግንዛቤ ትወስዳለህ ማለት ነው። ትወስጃለሽ ማለት ነው። ስለዚህ ያንን ካልወሰድሽና ህይወትሽ ላይ ለመስራት ራስሽን ካላዘጋጀሽ ከላይ የተንጠለጠለ ነው የምትወይ። ለርንድ ሄልፕለስነስ የተማርሽው እርዳታ ያለመፈለግ ሴንስ ማለት ነው። ሁኔታዎችን ያለመረዳት ሴንስ፣ ኦፖርቹኒቲ ሲከር ያለመሆን ሴንስ፣ ፖሲቢሊቲ ቲንከር ያለመሆን ሴንስ ነው። በቃ ዝም ብለሽ መሳነፍ፣ በቃ እኔ አልችልም፣ አይሆንልኝም፣ አይሳካለኝ፣ ሁለቴ ሞክሬያለሁ። ምናልባት እኮ ሶስተኛ ላይ እኮ የአንቺ ሪያሊቲ ሊገለጥ ይችላል። የአንተ ማንነት ያኔ እኮ ሊበራ ይችላል፣ አታውቀው። ግን አንተ ምን ታደርጋለህ? አእምሮ ያንን አዳብት ስለሚያደርገው በቃ እዚህ አዳብት ያደረግኩት ይመቸኛል፣ አዳብት ያደረግኩት ሁልጊዜ የሚጎዳኝ ሁልጊዜ የሚያሰቃየኝ ፍቅረኛ ይሻለኛል፣ ሁልጊዜ የምትጨቃጨቀኝ ሁልጊዜ የማትመቸኝ ሴት ትሻለኛለች ብለህ ከእሷ ጋር ለመጣበቅ ለመቆየት ትወስናለህ። ሁልጊዜ የማይጠቅመኝ የማያገለግለኝን ሱስ ማሳደድ ይሻለኛል፣ ሁልጊዜ የሚደብረኝን በኋላ የጭንቀትና የድባቴ ስሜት እኔ ላይ የሚያደርገውን ሌሎች ሰዎችን የማስቀየምና በሌሎች ሀዘን የመሳቅን ሁኔታ መለማመድ ይሻለኛል ብለሽ እዛው ትቀሪያለሽ ማለት ነው። እዛው ትቀራለህ ማለት ነው። ሀሜቱ ይሻለኛል፣ ፍርሃቱ ይሻለኛል፣
በራስ መተማመን አጥቼ በቃ ሁልጊዜ መንዳፈርኩ እንደተሸማቀቁ መቆየት ይሻለኛል። ለርነር ሄልፕለስነስ ማለት ያ ነው። ከላይ ተንጠልጥሎ መቅረት ያ ነው። ከውስጥ ወደ ሲኦላዊ ማንነትሽ ማደግ መፍራት ያ ነው። የራስሽን የሚያስጠላውን ማንነት ይዘሽ ትደብረኛለህ፣ ታስጠላኛለህ ብለሽ ፍሪኩዌንሲውን ተርን ለማድረግ አለመነሳት፣ እንቅስቃሴውን አለማድረግ፣ ንፋሱ እየነፈሰ ሰዎች እየተናገሩ እየደበረሽ እያስጠላሽ ትችቱን እየተቀበልሽ ማንነትሽን ለመቀየር አለመነሳት ነው ለርንድ ሄልፕለስነስ ማለት ያ ነው። የተለማመድሽው ያንን ነው። ማህበረሰቡ የሚያስለምድ ያንን ነው። ስለዚህ አንተ ግን ማድረግ ያለብህ ምኑን ነው? አንተ መሄድ ያለብህ ወደየት ነው? የሚሻለው መንገድ የት ነው? ወደሚደብረው ማንነት ነው ማድረግ ያለብህ። ወደ ሲኦላዊው አንተነት ነው ማድረግ ያለብህ። ፈጣሪ ወደ አንተ ነፋሱን የሚልከው የዝናቡን ጫና የሚልከው ወደዛ እህል ለምንድን ነው? ያ እህል ምን እንዲሆኑ ስር እንዲሰድ ነው። ስር ሲሰድ ምን ይሆናል? ቀጥ ብሎ ይቆማል። ቀጥ ብሎ ሲቆም፣ ቀጥ ብሎ በቆመበት ሴንስ የሚያገለግሉ ቅርንጫፎችን ያበቅላል ማለት ነው። ከግንዱ ወደ ውስጥ ደግሞ በማደጉ ምክንያት፣ ስር በመስደዱ ምክንያት ንፋሱ እንዳይጥለው፣ ያ ንፋስ እንዳያንገዳግደው ወደ ውስጥ ስር እየሰደደ ይሄዳል። ስር በሚሰድበት በዛ ሳይሜልትነስ ሞሽን ምን ይስባል ማለት ነው? ወደ መሬት ወደ ጥልቀኛው ፓርት በመሄድ የተደበቁ ማዕድናትን ይስባል ማለት ነው። የተደበቁ ማዕድናትን ምጥጥ አድርጎ ያመጣና ከላይ ይገልጣቸዋል፣ ይታያሉ ማለት ነው። የሰው ልጅም ህይወት ይሄ ነው። እያገናኘው ማወራው ያለውት ከተፈጥሮ ጋር ነው። የተሰራንበት ምንጭ አንድ ነው። ምናድግበትን መንገድ አንድ ነው። የሰው ልጅ ሲኦላዊ ማንነቱን ካላወቀ ውጭ ያለውን ማንነት መቼም ቢሆን የተሻለ ሊያደርገው አይችልም። ወደ ንቃተ ህሊና ለመምጣት ደግሞ ህመም ሁል ጊዜም ወሳኝ ነገር ነው። anybody can becomes a conscious human without pain ይላል ካርል ጉስታቭ ጀንግ ሲናገር። ይሄ ሂውማን ሻዶ ወይም ደግሞ ሻዶ ሳይኮሎጂ ዳርክ ሳይኮሎጂን በደንብ አድርጎ አብጠርጥሮ የተረዳ ሰው ነው ይህ ካርል ጉስታቭ ጀንግ የምላችሁ ሰው ማለት ነው። በሳይኮሎጂው ዘርፍ ከሲግመንድ ፍሮይድ በመቀጠል ትልቅ አስተዋጽኦ ያበረከተ ሰው ነው። ስለዚህ ወደ ውስጥ ወደ ሲኦላዊ ማንነታችሁ ካላደጋችሁ ወደ ገነታዊ እናንተነታችሁ ማደግ አትችሉ። ኦሾም ሲናገር እንደዚህ ይላል፣ መጀመሪያ ወደ ሲኦል ውደግና ከዛ በኋላ ገነትን መፍጠር ትጀምራለ። አንድ ዛፍ ወደ ውስጥ ወደ ቁልቁል በደንብ ካደገ በኋላ ወደ ሰማይ ተምዝምዝጎ መምጣት የሚጀምረው። የአንተ ማንነትን መጀመሪያ የሚሰራው ውስጥ ላይ ነው። ውስጥ ላይ፣ አእምሮ ላይ፣ መንፈስ ላይ፣ አካል ላይ በደንብ አድርገ ድብና አድርገ ስትሰራበት ያንን እንዴት አድርገ ማግኒፋይ ማድረግ እንዳለ መግለጥ እንዳለብ ኦፖርቹኒቲዎች ሁሉ ይከፈታሉ። ፍጥረት ዓለም ሁሉ ለአንተ መስራት ይጀምራል። ነቃ በር አለ። ያን ጊዜ ሰዎች የአንተን ሀሳብ ግራስፕ ለማድረግ ራሳቸውን ይከፍታሉ ማለት ነው። የአንቺን ቢዝነስ አይዲያ ለመውሰድ ከአንቺ ጋር አብሮ ለመስራት ከአንቺ ጋር ጓደኞች ለመሆን ይነሳሳሉ። የምታወሪው ነገር የምትሰሪው ነገር ኢንፍሉዌንስ የመፍጠሩ ቴንደንሲ ከፍተኛ ይሆናል። ስለዚህ በዚህ መልኩ ራሳችሁን መስራት ጀምሩ። ራሳችሁ ለኢንቨስት አድርጉ ፕሊስ። ወንድሞችና እህቶች፣ ጊዜው ሳይረፍድ ሁኔታዎች ሳይሰውሩ፣ ይህ ጊዜ በጣም ወሳኝ ጊዜ ነው። በጣም በጣም ወሳኝ ጊዜ ነው። የምሬን ነው የምላችሁ። በእኔ እድሜ እኩዮች የሆናችሁ፣ ከእኔ እድሜም በላይ የሆናችሁ፣ የትኛውም የእድሜ ክልል ላይ የምትገኙ ራሳችሁን አንቁ ፕሊስ። ዌክ አፕ ፕሊስ። ራሳችሁን አንቁ። በአንድ ክሊክ የምትፈልጉትን መረጃ ማንበብ፣ የምትፈልጉትን መጽሐፍ መከታተል፣ የምትፈልጉትን የትኛውን ጃያንት የምትሉትን በአካል እንኳን ልታገኙት የማትችሉትን ሰው ድምፅ በኢንተርቪው ልታገኙ የምትችሉበት የሚገርም ዘመን ነው ይህ ዘመን። ይህንን ዘመን በስነ ስርዓት ከተጠቀማችሁበት ሁላችሁም ራሳችሁን ትራንስፎርም ማድረግ ትችላላችሁ። የምትፈልጉትን የቢዝነስ አይዲያ ኦንላይን መውሰድ ትችላለ። የምትፈልጉትን ኮርስ መውሰድ ትችላላችሁ። ስለዚህ ወደ እናንተ የሚወረወረውን ፈተና አዳውት አድርጋችሁ ኮንፈርት ዞናችሁ ላይ አትቅሩ። ኮንፈርት ዞናችሁ ላይ አትጥፉ። የምቾት ቀጠናችሁ ላይ ተሰውራችሁ አትቅሩ። የእናንተ ኃይል ሲወጣ፣ የእናንተ ፐርሰናሊቲ ሲገለጥ፣ የሁላችንም የተጨመቀ አንድ ማንነት ሲኖር ኢትዮጵያ የምትቀየርበት ቴንደንሲ ይሰፋል። እንደኛ አይነቶቹ ባለመብዛታቸው ነው። እንደዚህ ቢዝነስ ክሬት የሚያደርጉ ሰዎች ባለመብዛታቸው ነው ሁኔታዎች እየተዳፈኑ ያሉት። አብዛኛው 76% ወጣት ነው። ይህ ወጣት ደግሞ እንዲኮላሽ ይፈለጋል። እንዳታነቡ፣ ራሳችሁን እንዳታውቁ፣ ማንነታችሁን እንዳትረዱ፣ ቢዝነስ ክሬት እንዳታደርጉ ይፈለጋል። ምክንያቱም እናንተ ጀዝባ ከሆናችሁ ካልሆናችሁ የሚገዙት ሰው ስለሌለ ማለት ነው። ስለዚህ የሚገዙት ሰው እንዲበዛ ይፈለጋል። በየትኛውም ዓለም ይሄ ነገር ይፈለጋል። በየትኛውም ዓለም ከበስተጀርባ ያለውን ፖለቲካል ኮኒስ ቫይለንስ በደንብ አድርጋችሁ እስኪ አንብቡት፣ ታዩታላችሁ። ዶሳይል ጄኔሬሽን ወይም ደግሞ ይህ ዶሳይል ለማድረግ ወይም ደግሞ የአንድ ሰው ይህ ቃሉ ያስጠላል እንኳን ደደብ ለማድረግ ሁልጊዜም ገቨርንመንታል የራሱ የሆነ ኢሹ ይደረጋል። እንደ ዓለም የራሱ የሆነ ምድብ በጀት አለ። ሁሉም ሰው ጀዝባ እንዲሆን ሆነ ተብሎ ይደረጋል። ስለዚህ ፕሊስ ዌክ አፕ።
ራሳችሁ ላይ በደንብ አድርጋችሁ ኢንቨስት አድርጉ። ማነት ላይ በደንብ አድርገ ስራ። ራስሽ ላይ በደንብ አድርጋች ስሪ። ሰዎችን ማማከር፣ ሜንቶር መፈለግ፣ ስልጠናዎችን መውሰድ፣ ኮርሶች ላይ በደንብ ታፍ መሆን ያስፈልግሻል። ስለዚህ ፈጣሪ ደግሞ አንቺን ስለሚወድሽ ነው ፈተናዎችን ወደ አንቺ የሚወረውረው። አንቺ ውስጥ ያለው ትልቅ እንቁ ማነት እንዲወጣ ነው። እዛ በቆሎ ውስጥ እዛ ጤፍ ውስጥ በአንድ ጊዜ ላጥ ብሎ እንዳይወድቅ የሚያደርገው ምኑ ነው? ነፋሱ ነው። ከፈጣሪ የሚወረወረው ፈተና ወደ አንቺ ለምንድን ነው? ቀጥ ብለሽ እንድትቆሚ ነው። ራስሽን እንድታውቂ ነው። ጭንቀቱ የሚመጣው በዛ ጭንቀት መሀል ሆነሽ ራስሽን እንድትገነዘቢ ነው። ለሌሎች መድኃኒት የምትሆኝበት፣ ሌሎች የሚጠለሉባት ጥላ የምትሆኝበት መንገድ ነው ወደ አንቺ የሚመጣው። ስለዚህ በሚመጣው ፈተና እያማረራችሁ የምቾት ቀጠናችሁ እያመቻቻችሁ እዛው አትጥፉ። ፕሊዝ ዌክ አፕ ዌክ አፕ ዌክ አፕ። ራሳችሁ ላይ በደንብ አድርጋችሁ ስሩና ህይወታችሁን ትራንስፎርም አድርጉ። ቤተሰቦች በእርግጠኝነት ከዚህ ምሳሌ እንደተማራችሁበትና ጥልቅ መረዳት እንደወሰዳችሁበትና እንደተገነዘባችሁበት ትልቅ ተስፋ አለኝ፣ አምናለሁ። ይህንን ከወደዳችሁት ይህንን ቪዲዮ ደግማችሁ ላይክ አድርጉ። ሀሳብ ካላችሁ ሀሳባችሁን ሀሳብ መስጫ ሳጥኑ ላይ ሼር አድርጉ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ይህ ቻናል ይስፋፋል፣ ለብዙ ሰዎች እንደርሳለን። ይህንን ቪዲዮ ላይክ አድርጉ፣ ለብዙ ሰዎች እንዲደርስ ይሆናል። እስካሁን አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ግርማ ነበርኩኝ። ቀጣይ በሚኖረኝ የምሳሌ ሴሽን እስክንገናኝ ድረስ ቀሪው ጊዜ የመነቃቃት የኃይል የብርታትና የተስፋ የጽናት እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሆንላችሁ።